ሰላም እንዴናችሁ ናችሁ ውድ ተማሪዎቼ ዛሬ ክፍል ሁለት ዲስትሪቢቲቭ ይዤላችሁ መጠቻ ያለው የዛሬው ደግሞ ሙሉ ለሙሉ የምናየው ቃል ሀፍ የሚለው ነው ከሁሉም ነገር ላይ ወይም ከግሩፕ ላይ ብዙ ነገሮች ከፋፍለን እናወራ እንችላለን በባለፈው ምን አይተናል ኢች እና ኤቭሪን አይተናል እነዛ ማለት ከግሩፕ ውስጥ እያንዳንዱ ኢንዲቪዥዋል ማለት ነው እያንዳንዱ ማለት ነው ብለናል በክፍል አንድ በአሁኑ ደግሞ በክፍል ሁለታችን ከሁሉም ነገር ከግሩፑ ግማሹን ማለት ነው ሀፍ ማለት ግማሽ ማለት ነው ስለዚህ ከሆነ ነገር ላይ እኛ ካሰብናው ከሁሉም ይሁን ከግሩፕ ይሁን ከማንኛውም ነገር ላይ ግማሹን ብለን ስናወራ ሀፍን እንጠቀማለን ማለት ነው ሀፍን ደግሞ ለምን አይነት ፐርፐዝ በምን አይነት ቦታ ላይ አስገብተን ምን አይነት አጠቃቀም ሊኖረን ይችላል የሚለውን በዛሬው ትምህርታችን የምናየው ነው የሚሆነው በተቻለ አቅም አጠራጠር አድርገን እናየዋለን የዛሬው ትምህርታችን ሀፍ ነው ወደ ትምህርቱ እንለፍ ሀፍ ብለን ግማሽ ነው ካለን አብዛኛው ጊዜ ግማሽ የሚለውን ቃል ለምንድነው ነው የምንጠቀምበት ለልኬት ነው የሆነ ነገር ስንለካ ግማሽ ብለን እንጠቀማለን ስለዚህ አንደኛው አጠቃቀማችን ይሄ ነው ይሄንን ደግሞ ስንጠቀም ምንጊዜም መርሳት የሌለባችሁ ኢንዲፊኔት አርቲክልን ከሀፍ በኋላ ወይም ከናውን ከሀፍ በኋላ በሚመጣው ባለቤት ላይ እናስገባለን ማለት ነው ኢንዲፊኔት አርቲክል ኤ ኦር አንን እንጠቀማለን ማለት ነው የሁለቱን አጠቃቀም ከዚህ በፊት አይተናል ኢንዲፊኔት አርቲክል ኤን ለምን አይነት እንጠቀማለን አንንም ለምን አይነት እንጠቀማለን የሚለውን አይተናል አንን የምንጠቀመው የባለቤቱ ወይም የናውኑ የመጀመሪያው ፊደል ምን የሚል ከሆነ ነው የመጀመሪያው ፊደል በቫወል የሚጀምር ከሆነ ነው በኮንሶናንት የሚጀምር ደግሞ ከሆነ ኤን እንጠቀማለን ማለት ነው እሱን እናይዋለን እሺ ሀፍን ለእንደዚ አይነት ፐርፐዝ ለሜዠርመንት እንጠቀሟለን ኤና አን ደሞ ተከትለውት ይመጣሉ ካልን ወደ ምሳሌው እንምጣና በምሳሌ ደግሞ እንያቸው እሺ እዚጋ ጋር ምሳሌዎች አሉ ምሳሌዎቹን አንድ ባንድ እናያቸዋለን ሜርመንትን የሚገልጽልን ነው ሀፍን ተጠቅመን ኤና አንን ኢንዲፊኔት አርቲክልን አስከትለን ምን አይነት ሜርመንት መግለጽ እንደምንችል ነው የምናየው እሺ የመጀመሪያው ምሳሌ ምን ይለናል አይ ሀፍ ሃፍ ኤካፕ ኦፍ ሚልክ ላይፍት ምንድ ነው እያለን ያለው ግማሽ ሲኒ ወተት ቀረኝ ነው እያለ ያለው እሺ አይ ሀፍ ሃፍ ኦፍ ሚልክ ላይፍት ካለ ግማሽ ሲኒ ወተት ይቀረኛል አልጠጣውም ትችዋለሁ እያለ ነው እሺ ይሄንን ካለ ሚያሳየን ምንድን ነው ማለት ነው ወተቱን እየለካ ነው ማለት ነው በግማሽ ሲኒ ወተቱ ለክቶታል ሜር አድርጎታል ስለዚህ ይሄ ሜዥርመንት ነው ሌላኛው ደግሞ ምንት ሲሆን ከአፍ ቀጥሎ ምን ይመጣል ብለናል ኢንዲፊኔት አርቲክል ኤ ነው ምክንያቱም የመጀመሪያ ፊደል ምንድነች ኮንሶናንት ነባቢነች ነች ቫውል ለዛ ነው ይሄንን የተጠቀምነው ማለት ነው እሺ ሌላኛው ምሳሌ እንመልከት አይባውት ሃፍ ኪሎ ፍሎር ይላል ምንድን ነው እያለን ያለው እኔ ግማሽ ኪሎ ዱቄት ገዝቻለሁ እያለ ነው አይባውት ሃፍ ኪሎ እኔ ግማሽ ኪሎ ዱቄት ገዝቻለሁ ነው እያለ ያለው ያገዛውን ነገር ሜጀር አድርጓል በኪሎ ሜዥር አድርጎ ግማሽ ኪሎ መሆኑ ነው እየነገረን ያለው ማለት ነው እሺ ሶስተኛው ምሳሌ ደግሞ እንመልከት ምን ይለናል ሂራን ሃፍ ማይል ዲስ ሞርኒንግ ይላል ምንድን ነው እያለን ያለው እሱ በዚህ ጠዋት ግማሽ ማይል ሮጠዋል እያለን ነው ስለዚህ የሮጠውን በማይል ሜጀር እያደረገ ነው ማለት ነው ሂራን ran ማይል a mile በዚህ ጠዋት ግማሽ ማይል ሮጧል ብሎ የሮጠውን በማይል በግማሽ ማይል እየለካ ነው ሜጀር እያደርገ ነው ማለት ነው እሺ አንድ የመጨረሻ ምሳሌ እንመልከትና ወደ ሌላኛው አጠቃቀማችን እናልፋለን አዊል ቢ ባክ ኢን ሃፍ ሚኒት ይላል ምንድ ነው እያለን ያለው በግማሽ ደቂቃ ውስጥ እመለሳለሁ እያለን ነው አዊል ቢ ባክ ኢን ሃፍ ሚኒት በግማሽ ደቂቃ ውስጥ እመለሳለሁ እያለ ነው ስለዚህ አሁንም ሜር እያደረገ ነው ማለት ነው ሜርመንቱ ደግሞ የአሁኑ ሚኒት ነው ግማሽ ደቂቃውን በግማሽ ደቂቃ እየለካ ነው ማለት ነው ልኬቱም በደቂቃ ለዛውም በግማሽ ደቂቃ እያረገ ነው ይህንን ይመስላል የሜርመንት አጠቃቀማችን ኢንዲፊኒት አርቲክልን ተጠቅመን መጠቀም እንችላለን ማለት ነው ሜርመንት ይሄንን ይመስላል ወደ ሌላኛው ደግሞ አጠቃቀሞቻችን እንለፍ ይሃፍ እሺ አሁን ደግሞ የምናየው ሁለተኛው የሀፍ አጠቃቀማችን ነው የመጀመሪያው የምንነበረ ሜርመንት ነው ስንለካ ነው ሁለተኛው ደግሞ አጠቃቀማችን ፊዚካል ዲቪዥን ነው ወይም ደግሞ አካላዊ ክፍያ ማለት ነው ሀፍ ስንል ግማሽ ነው በአካል ግማሽ ብለን ስንገልጽ ያ ግማሽ ነገር ልኬት ሳይሆን እውነተኛ የተገመሰ ነገር መሆኑን ስንገልጽ እንጠቀመዋለን ማለት ነው በምሳሌዎች እናይዋለን በምሳሌ ሲሆን በደንብ ግልጽ ይሆንላቸዋል ይሄኛው ልክ እንደ ስም ገላጭ ሆኖ ነው የሚገባለን እሺ እዚጋ ፊዚካል ዲቪዥንን ተጠቅመን ለሁለት መጋመስን መካፈልን ተጠቅመን የምንገልጻቸው አገላለጾችን ነው የምናየው ምሳሌዎቹን አንድ በአንድ እንመልከታቸው የመጀመሪያው ምን ይላል ሃፍ ፒፕል ሃ ምንድን ሌፍት ነው እያለን ያለው ግማሽ ህዝብ ቀድሞኑ ሄዷል እያለ ነው ሃፍ ፒፕል ሃ ኦሬ ሌፍት ግማሽ ህዝብ ሄዷል ማለት ይቻላል ማለት ትችላላችሁ ሁለቱም ይሆናል ስለዚህ እዚህ ጋ የጠቀም ነው ምንድን ነው ግማሹ ህዝብ ሄደዋል እያለን ነው ከፈል ነው ማለት ነው እዛ ያለውን ግማሽ ነው የሄደው ደግሞ ግማሽ ነው ብለን ስን ከፍለው ነው ማለት ነው ይሄኛው አጠቃቀማችን ፊዚካል ነው የሚታይ ነው ማለት ነው እሺ ሁለተኛው ደግሞ ኤግዛምፕል እንመልከት ሃፍ ኦፍ አናፕል ኢዘንት ቬሪ ማሽ ላንች ምንድን ነው እያለን ያለው ግማሽ አፕል ወይም ግማሽ ፖም በቂ ምሳሌ ሆን አይችልም እያለ ነው ሀፍ አፕል ኢዘንት ቬሪ ማሽ ላንች ግማሽ አፕል ወይም ግማሽ ፖም በቂ ምሳሌ ሆን አይችልም አይሆንም እያለ ነው ማለት ነው እዚ ጋም ፊዚካል አፕሉን ገምሶት ለሁለት ገምሶት እየነገረ ነው ማለት ነው ይህም ፊዚካል ዲቪዥን ነው የምናየው ነገር ነው ከምናየው ባለፍም ደግሞ ለሁለት የገመስነው ነገር ነው ማለት ነው እሺ ሶስተኛውን ደግሞ እንመልከት ምን ይለናል ዲ ዩ ዩዝ ሀፍ ማሹገር ያለ ነው የኔን ስኳር ግማሹን ተጠቅመሃለ እያለ እየጠየቀ ነው ማለት ነው ዲ ዩዝ ዩ ሀፍ ማሹገር የኔ ስኳር ግማሹን ተጠቅመሃለ ብሎ እየጠየቀ ነው ይህም ስኳሩን አግምሶት ነው ወይም ስኳሩ ለሁለት ከፍሎት ግማሹን ተጠቅመሃለ ብሎ እየጠየቀው ነው ይህም ፊዚካል ዲቪዥን ነው የምናየው ለሁለት የተገመሰ ነገር ነው ማለት ነው ነገር ግን ቀደም ያየናቸው ሜዥርመንት ላይ ነበሩ? ግማሽ ማይል ሮጠዋል ነው ያልነው ማይለን ማየት አንችልም ነገር ግን ማይል ለሜርመንት ነው የሚያገለግለን እንደዚህ የመሳሰሉት ነው ለሜርመንት ያየ ነው አሁን ግን ፊዚካል የምናያቸው ነገሮች ለሁለት ሲጋመሱ ነው ማለት ነው እሺ ሌላኛውን ምሳሌ ደግሞ እንመልከት ምን ይላል ይ ኒድ ሃፍ ኦፍ ፍሎር ፎር ማይ ኬክ ምንድን ነው እያለ ያለው ለኬኬ ግማሽ የሆነ ዱቄት ያስፈልገኛል ነው እያለ ያለው አይል ኒድ ሃፍ ኦፍ ፍሎር ፎር ኬክ ለኬኬ ግማሽ ዱቄት ያስፈልገኛል ነው እያለ የሚገኘው ሄላይም ላይም እንደምታዩት የዱቄቱን ግማሽ ፊዚካሊ የምናየው ነገር ነው ፊዚካሊም የምንከፍለው ነገር ነው ማለት ነው እሺ አንድ የመጨረሻ ምሳሌ እንመልከትና ወደ ሌላኛው አጠቃቀማችን እናልፋለን አይ ርነድ ሃፍ ኦፍ ዳት ሞኒ ላስ ምንድን ነው እያለ ያለው ካለፈው ክረምት ግማሹን ገንዘብ አግኝቻለሁ እያለ ነው አይ ርነድ ሃፍ ኦፍ ዳት ላስ ካለፈው ክረምት ገንዘቤ ግማሹን አግኝቻለሁ ብሎ እየተናገረ ነው ማለት ነው ስለዚህ ይሄኛውም ፊዚካሊ የገመስ ነው ፊዚካሊ ዲቫይድ ያደረግነው ነገር ነው እሺ ሌላኛውና የመጨረሻው አጠቃቀማችን የሀፍ ምንድነው ከፕሉራል ፕሮናውንስ ጋር ሲመጣ ነው ከሁለቱ ጋር ሲመጣ ሌላኛው አጠቃቀማችን ነው ከነሱ ጋር ይመጣል ፕሉራል ፕሮናውንስ የምንላቸው ደግሞ ብዙ የሆኑ ስሞችን ተክተውልን የሚገቡ ናቸው ፕሮናውንስ የምንላቸው ከዚህ በፊት እንዳየናቸው ናቸው ሺ ያለን የምንገልጻቸው ናቸው የአንድ ሰውን ስሙን ከጠቀስን ወይም ስሙን እንኳን ባናቀው እሱ ብለን ስሙን ተክቶ የሚገባ ቃል ነው ሂ እንደዚህ አይነት ስሞች ጋር አንድ ላይ መጥቶ የሚሰጠን አጠቃቀም ነው ሌላኛው አጠቃቀማችን በዚህ አጠቃቀም ላይ ምንጊዜ ማስታወስ ያለባችሁ ኦፍ ከኋላው ይመጣል ማለት ነው በባለፈው ትምህርታችን በክፍል አንድ ዲስትሪቢቲቭ ትምህርታችን ላይ እንዳየነው ኢች የሚለውን ኦፍ ከተን ከፕሉራል ፕሮናውንስ ጋር መጠቀም እንችላለን ብለናል ብዙ ከሆኑ ስምን ተክተው ከሚገቡልን ጋር መጠቀም እንችላለን ነገር ግን ኢች ብለን ብቻ ሳይሆን ኦፍን እናስከትላለን ብለን አይተናል አሁንም ደግሞ ሀፍን እንጠቀመዋለን ሀፍ ብቻ ሳይሆን ደግሞ ኦፍንም ጨምረን ነው የምንጠቀመው ማለት ነው ስለዚህ ይሄ ብዙም እንዳያደናብራችሁ እንዳያደናግራችሁ ነው ሀፍን ብቻውን ከፕሩራል ፕሮናውንስ ጋር መጠቀም አችሉ ማለት ነው እሺ ይሄንን ካልኳችሁ አሁን ወደ ምሳሌዎቹ ሂድና ምሳሌዎቹን አይተን የዛሬው ትምህርታችንን እንቋጭ እሺ ምሳሌዎቹን እንመልከት የመጀመሪያው ምን ይላል ሃፍ አር ጎንግ ነው እያለ ያለው ግማሾቻችን እየሄድ ነው ነው እያለ ያለው ስለዚህ ሀፍን ለ ፕሉራል ፕሮናውንስ ተጠቅመኗል እዚ ጋር ፕሉራል ፕሮናውንስ ያለው ደግሞ አስ ነው ማለት ነው እሺ ሌላኛው ደግሞ ምሳሌን እንመልከት ምን ይለናል ዩ ኩድን ፋይንድ ሃፍ ኦፍ ደም ይላል ምንድነው እያለን ያለው ግማሾቻቸውን ማግኘት አልቻልክም እያለ ነው ዩ ኩድን ፋይንድ ሃፍ ኦፍ ደም ግማሾቻቸውን ማግኘት አልቻልክም ብሎ እየተናገረ ነው ማለት ነው ይሄም ፕሩላር ፕሮናውንስ የምንላቸው ናቸው ማለት ነው የዛሬው ትምህርታችን ይህንን ይመስላል ግልጽ ነው ዚጋ ያለው እዚህ አስን ተጠቅመናል አስ ደግሞ ብዙን የሚገልጽልን ፕሮናውን ነው ሌላኛው ደግሞ ደምን ተጠቀመን ደምም ብዙውን የሚገልጽልን ፕሮናውን ነው ማለት ነው አስ ማለት እኛ ማለት ነው ደም ማለት ደግሞ እነሱ ማለት ነው እነዚህ ደግሞ ብዙ የሆኑ ቁጥሮችን የሚያሳዩ ናቸው እኛ ስንል ብዙነታችንን እያሳየን ነው እነሱም ስንል ብዙነታቸውን እያሳየን ነው ማለት ነው ስለዚህ ብዙነታቸውን የሚገልጽ ፕሮናውን ወይም ስምን ተክቶ የሚገባ ነው ማለት ነው እሺ የዛሬው ትምህርታችን ይሄንን ይመስል ነበር የዛሬው ክፍል ሁለት ነው ክፍል አንድን ያላያችሁ ተመልከቱ ዲስትሪቢቲቭ ብለን ክፍል አንድን አይተናል የዛሬው ክፍል ሁለት ነው ክፍል ሶስትም ይቀጥላል ክፍል ሶስትም እንደዚሁ ከብዙ ነገሮች ውስጥ ከፍለን ስናወጣ ወይም ሁሉንም ስንጠቀም ያለውን አጠቃቀማችን እናያለን ይሄ ኤስዲቲ ነው ፕሊዝ ላይክ ሼር ሰብስክራይብ አድርጉት ቀጣይ በሌሎች ቪዲዮ እንገናኛለን እስከዛው ግን ለሁላችሁም መልካም ጊዜን እመኛለሁ